በየአመቱ ሃይማኖታዊ ባህላዊ እንዲሁም ታሪካዊ ትውፊቶቻቸውን ጠብቀው ከሚከበሩ አበይት በዓላት የጥምቀት በዓል አንዱ ነው በትግራይ ደቡባዊ ዞን በየአመቱ የጥምቀት በዓል በደመቀ ሁኔታ እየተከበረ የመጣ ሲሆን የዘንድሮው 2016 ዓ ም የጥምቀት በዓልም የትግራይ መልሶ ግንባታ በሚል መሪ ቃል በትግራይ ደረጃ በደቡባዊ ዞን ማይጮ ከተማ በደማቅ ሁኔታ እንደሚከበር አለም አቀፍ የራያ ልማት ማህበር ገልጿል በአሉ ለተከታታይ አስር ቀናት የሚከበር ና ሃይማኖታዊና ባህላዊ ትውፊቶቻችንን የሚገልጹ በተጨማሪም የተለያዩ የስፖርት ውድድሮች የባህል ትዕይንት ባዛርና ኤግዚቢሽን ሃይማኖታዊና ታሪካዊ ቦታዎች ስራዎቹን ጉብኝትን ጨምሮ ሌሎች ስራዎችን ለመስራት እንደታሰበ የማህበሩ ሊቀመንበር አቶ ሀፍቱ ወላሞ ና ምክትል ሊቀመንበር ወይዘሮ መብራት ሀፍቱ ቅድመ ዝግጅቱን በማስመልከት በተሰጠ ጋዜጣዊ መግለጫ ገልጸዋል ከም ተጋሩ እንደ ተጋሩ ይህ በዓል ብደዋዊ ዞን ማጮ ከተማ የሚከበር በመሆኑ ይህንን በዓል ለማክበር ሁሉም ትጉራዋይ በጋራ ሊረባረብ ይገባል በተለይም የራያ ልጆች በአንድነት የራሱን ድርሻ መወጣት አለበት ስለሆነም ዛሬ በይፋ እያወጅ ነው ያለነው በዓል የተለያዩ ኮሚቴዎች አቋቁመናል እነዚህ ኮሚቴዎች የተለያዩ እንቅስቃሴዎች በማድረግ ትልቅ በዓል እናደርገዋለን ኣብ ኩለን ወረታታት ብዘለዎን ፀጋ ብዘለዎን ተክእሎታት በሁሉም ወረዳዎች ባላቸው ፀጋ ተፈጥሮ ሀብት የሚከበር ታላቅ በዓል ነው ስለሆነም የራያ ልማት ማህበርም በዓሉ በደማቅ ሁኔታ እንዲከበር በመደገፍ የሚንቀሳቀስ ነው የሚሆነው የዘንድሮው የጥምቀት በዓል አከባበር ከሌሎች አመታት ለየት የሚያደርገው የትግራይ ህዝብ ለሁለት ተከፋፍሎ የሚያከብረው መሆኑ በማስተዋወስ በዓሉ አክብረን ብቻ የምንለያይበት ሳይሆን በፕሪቶሪያው ስምምነት የተገኘውን ሰላም አጥብቀን በመያዝ ልማት የምናረጋግጥበትና አንድነታችንን የምናጠናክርበት እንዲሆን መንገድ የምናመቻችበት ሁኔታ ሊሆን እንደሚገባ የገለጹት ደግሞ የትግራይ ደቡባዊ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ና የማጮ ከንቲባ አቶ የማነ ንጉስ ናቸው ተፈናቃሊ አለና አብ ፀላኢ ውሽጢ ኮይኑ ድማ ተፈናቃይ ወገኖች በጠላት መሃል ሁኖ የሚያከብር ህዝቢ አለን ስለሆነም ይህ በዓል ከጠላት ውጭ በሆኑ ዞኖችና ወረዳዎች ብቻ አይደለም የሚከበረው በጠላት መሃል ሁነው የጠላት ግፍ እያስተናግዱና ተጋሩ በመሆናቸው ብቻ እየደረሰባቸው ያለው መከራ ለዓለም የምናሳይበትና ድምፂ የምንሆንበት በዓል ሊሆን ይገባል ንሕውየትና እውን ክንሓዊድ ግባእ ኮይና ለነባዕና ለበክና ዕድል ካለፈው መከራ መውጣት አለብን እያለቀስን የምንኖርበት ሁኔታ ሊፈጠር አይገባም አሁንም የፕሪቶሪያው ስምምነት አጥብቀን በመያዝ በሁሉም በዓሎቻችንና ቀጣይ የሚያመጣውን ጥቅሞች በመገንዘብ ህዝባችን አንድነቱ አጠናክሮ ተጠቃሚነቱን እያረጋገጠ ወደፊት የሚመጣበት በዓል ነው ይህ በዓል የጥምቀት በዓል ስናከብር ወጣቶች ከስደት በማስቀረትና የትግራይ መልሶ ግንባታ በጥፍ እንዲረጋገጥ ቃል የምንገባበት በዓል ሊሆን እንደሚገባ ደግሞ በተሰጠው ጋዜጣዊ መግለጫ ተገልጿል ስደት ናይ መጨረሻ ወግድ እንውለሉ ናብ ሓደ ስደት እስከ ወዲያኛው የምናጠፋበት ወደ አንድነት የምንመጣበት ወቅት ነው ወጣቶች ወደ ልማት ትምህርትና የኢኮኖሚ ተጠቃሚ የሚሆንበት ሁኔታ ለመፍጠር ሁላችንም በጋራ መስራት ይገባል ያው ልማት ናይት ከባብና ለመስላጥ ድማ የአከባቢያችን ልማት ለማፋጠን ጊዜው አሁን ነው ያለፉት ጊዜያት የሚያካክስ ከፊት የሚመጣውን ወቅት ነው ስለሆነም ወደፊት በመጓዝ አካባቢያችን እናልማ